ክብር ለናዝሬቱ ጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ጌታ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም። ብቸኛው መዳኛ ኢየሱስ እንደሆነ እናምናለን፣ እንመሰክራለን። ክብር ለእግዚአብሔር ይሁን። የተወደዳችሁ ቅዱሳን የእግዚአብሔር ልጆች፣ ይህንን መልእክት በተለያየ ስፍራ ሆናችሁ የምትሰሙ ሁላችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ትላንትና በነበረን የዘላለም ሕይወት ፕሮግራም የአብርሃሙ ሥላሴ በሚል ርዕስ የጀመርነው አለ። የአብርሃሙ ሥላሴ የሚል የተሳሳተ ትምህርት ሲማርና ሲያምን ለኖረው ሕዝብ በእግዚአብሔር ቃል መሰረት መልስ እየሰጠን ያለ ነው። ትላንትና በቴክኒክ ምክንያት ግማሽ ላይ ያለን አቋርጠናል። ዛሬ ከቆምንበት እንቀጥላለን። በተለይ ዛሬ አጽንኦት አድርጌ የምመለከተው የእግዚአብሔር መልአክ የሚለውን የብሉይ ኪዳን ሐሳብ ወይም ደግሞ ቴዎፋኒ የሚለውን የኢየሱስ ክርስቶስ በብሉይ ኪዳን መገለጥ የሚለውን ነው አጽንኦት ሰጥተን የምናየው። በዚህ ላይ ያው አንዳንድ መዝሙሮች እንዳስሳለን። ሕዝቡን በክህደት እንዲጸና የሚያደርጉ በዜማ የታሹ ክህደቶች አሉ። የእግዚአብሔር መልአክ ስሙ ድንቅ ነው። ለሶርያ ሰው ለማኑሄ የተገለጠው በመሰዊያው ነበልባል ውስጥ አረገ፣ ኃያሉ ሚካኤል ድንቅን አደረገ የሚል መዝሙር ሰምቻለሁኝ። ብዙ ሰዎች ባለማወቅ ይህንን መዝሙር ይዘምሩታል። ግን በጣም በጣም ትልቅ ስህተት እንደሆነና የክርስቶስ ኢየሱስን በብሉይ ኪዳን የመገለጥ ቴዎፋኒ ያንን የሚቃወምና በነቢያትም በአባቶችም ዘመን መድኃኒታችን ከሦስቱ አካላት ከሥላሴ ከሦስቱ አካላት አንዱ የሆነውን ያንን በመገለጥ ችሎታ የምናውቀውን ማለት ነው። በመወለድ በመውረድ በመገለጥ ችሎታ በብሉይ ኪዳን ዘመን ይገለጥ የነበረውን መድኃኒታችን ኢየሱስ ክርስቶስን የሚያሳይ ስለሆነ መዝሙሮቹንም ሆነ ትምህርቶቹን በእግዚአብሔር ቃል ዳኝነት መሰረት እንመዝንና የማይረባውን የማይጠቅመውን ወደ ጎን አድርገን ይሄ እህል ሲወቃ ካያችሁ ገጠር ውስጥ እህሉ ይከመርና ሶስት መንሽ የሚባል የገበሬ መሳሪያ አለ። በማቴዎስ ወንጌል ምዕራፍ 3 ላይም ተጠቅሷል። ኢየሱስ መንሹ በእጁ የተያዘ ገበሬ እንደሆነ ዮሐንስ በትምህርቱ ላይ ሲጠቅስ እናያለን በምሳሌነት። እና ያ ገበሬ በሶስቱ ጣት ባለው መንሽ ያንን የተጠራቀመ እህል ወደ ላይ ይበትነዋል። እና ወደ ነፋስ አቅጣጫ ሲበትነው በቀላሉ የማይገፋው ስንዴም ሆነ ገብስም ሆነ በቆሎም ሌላም ነገር ነፋሱ ሳይወስደው ወደ አንድ ቦታ ይጠራቀማል። ገለባውን ግን በነፋሱ ኃይል ወደ ጎን ይሄዳል። እና መንፈስ ቅዱስ በነፋስ ተመስሎ እናየዋለን። የእግዚአብሔር ቃልም መንሽ ነው። እንበትናለን። በእግዚአብሔር መንፈስ መሰረት እውነተኛውንና ትክክለኛውን ነገር እንይዛለን፣ የተሳሳተውን ደግሞ ወደ ጎን እንተዋለን ማለት ነው። ይሄ ትክክለኛ የአንድ ሰው ኖርማል መሆኑን አንድ ሰው ትክክለኛ መሆኑን ወይም ደግሞ በእግዚአብሔር መንፈስና በቃሉ ነገሮችን እየመዘነ የሚኖር መሆኑን የሚያሳይ ነው። ጤንነት ነው ማለት ነው። ክብር ለእግዚአብሔር ይሁን። በዚህ መሰረት ዛሬም ከቆምንበት ቀጥለን እንማራለን፣ እንመለከተዋለን። ሁሉንም ነገር በንባብ ነው የምናየው። ጌታ ይባረክ። ብዙ ሰዎች ይህን ትምህርት እንደሚጠቀሙበት ባለሙሉ ተስፋ ነኝ። እግዚአብሔር እንዲረዳን እንዲያከናውንልን በጸሎት መንፈስ ሆነን እግዚአብሔርን እንለምናለን።
ቅዱስና ሕያው ዘላለማዊ አምላክና አባት እግዚአብሔር ሆይ በአንድ ልጅህ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር የዘላለም አባትና አምላክ በሕይወታችን ስላደረከው ድንቅ የማዳን ሥራ እግዚአብሔር ሆይ ስለ ገለጥክልን ፍቅር፣ ስለ በጎነትህና ስለ ምሕረትህ ከፍ ያለ ምስጋና ስግደትና አምልኮ ላንተ ብቻ እናቀርባለን። እግዚአብሔር የዘላለም አምላክ በምሕረትህ የጎበኘህን አንተን፣ ያገኘህን አንተን፣ ለሕይወት የጻፍከን አንተን፣ በልጅህ ደም ያጠብከን አንተን። ስለዚህ ክብርን ሁሉ ለአንተ እንሰጣለን፣ እናከብረሃለን። መጻሕፍትን እንዲያስተውሉ ሕሊናቸውን ከፈተላቸው ተብሎ እንደተጻፈ እግዚአብሔር የዘላለም አባት ሆይ ለእኛ ስለከፈትከው የማስተዋል መንገድ በመንፈስ ቅዱስ ስለሰጠህን ጥበብና መገለጥ እጅግ አድርጌ አመሰግንሃለሁ። ስለሚሰሙኝም እግዚአብሔር ሆይ ለእኔም ስለገለጥከው ነገር ክብር ሁሉ ለአንተ ይሁን። እኛ የማንጠቅም ባሪያዎችንን እግዚአብሔር ሆይ አንተ ግን ለትውልድ የሚጠቅም ለእኛም የሚጠቅም ሥራ የምትሠራ አምላክ ነህና ክብርን ሁሉ ልትቀበል ይገባሃል። እግዚአብሔር የዘላለም አባትና አምላክ ሰዎች ሕሊናቸው ከሚያውቀው ዕውቀት ከሰዎች የሕሊና ብቃት በላይ ያንተ ማንነት የረቀቀ የጠለቀ ስለሆነ ስለገለጥክልን ነገር እያመሰገን የበለጠ እንድናውቅህ ደግሞ ብርሃንን እንድትሰጠን አለማስተዋልን ከውስጣችን እንድታስወግድ በብርሃን እንድንመራ እግዚአብሔር የዘላለም አምላክ ሆይ ጸጋን እንድታበዛልን እንጸልያለን። በጨለማ ያሉ ወገኖቻችን ሁሉ ብርሃን ይሁንላቸው። በድንግዝ ጊዜ ያሉ፣ ባለማስተዋል ያሉ፣ በጣዖት አምልኮ ያሉ፣ አንተ በማትከብርበት ነገር ቤተ ክርስቲያን ውስጥ ተወጥረው ያሉ፣ በአጥር ታጥረው ያሉ፣ በማይታይ ሰንሰለት ተጠፍንገው ያሉ እግዚአብሔር ሆይ ሕዝቦችህን ሁሉ በምሕረት ተመልክተ እንድትፈታቸው እንድታድናቸው ለእኛ የተዘረጋችው ክንድህና ምሕረትህ ለእነሱም ዘላለም አባት በእምነት ሆነን እንለምንሃለን። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ደም፣ በኢየሱስ ክርስቶስ ሞትና ትንሣኤ እንማጸንሃለን። የመንፈስ ቅዱስ ጸጋ ይጨመርልን። በጎደለው በፈረሰው በኩል አንተ ቁምልን። እግዚአብሔር የዘላለም አባት ይሄን አገልግሎት እንድትባርክ የሚሰሙኝን የሚጠቅም መልእክት ከኔ እንዲወጣ እግዚአብሔር ሆይ የሚሰሙትን መዳንና መትረፍ ማምለጥ ዘጸአት እንዲሆንላቸው በኢየሱስ ክርስቶስ ስም ጸለይኩኝ። ይህንን አገልግሎት ሊያጨነግፍ የሚወጣ በቃልህ ላይ ሰልፍ የጀመረ በአየርና በጥልቁ የሚንቀሳቀስ የትኛውም አይነት የዲያብሎስ አሰራር፣ የመናፍስት ውጊያ፣ የዘንዶና የአውሬው መንፈስ ከሞት በተነሳው በአንድ ልጅህ በኢየሱስ ክርስቶስ ስም የታሰረ ይሁን። ከትውልዱ ላይ እጁን እንዲያነሳ በኢየሱስ ክርስቶስ ስም ከለከልን። በቤተ ክርስቲያን ውስጥ ተሰውሮ ገብቶ የሚሰራ መንፈስ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ነፃነት ለሕዝብ ይሁን። ሰላም፣ አንድነት፣ ፍቅር፣ በረከት ለሕዝብህ ይብዛ። እግዚአብሔር የዘላለም አምላክ ሆይ እናመሰግንሃለን። ስላደረግክልን ነገር ሁሉ ተነግሮ ስለማያልቅ ውለታ ክብር ላንተ ይሁን ለዓለምና ለዘላለም አሜን። እግዚአብሔር የተባረከ ይሁን። እሺ፣ ጥቅሶችን ትላንትና የፌስቡክ ፔጁም ላይ ፕሮፋይልም ላይ እንደለጠፍኩት ጥቅሶቹ በተለይ ዘፍጥረት 31ን እያየን ነበር ያቆምነው እና ዘፍጥረት 31 ዘጸአት 3 መሳፍንት 6 እና መሳፍንት 13 ላይ ያሉትን ሐሳቦች እንመለከታለን። ዛሬ በትላንትናው ፕሮግራማችን ላይ ለማስታወስ ያክል ቤተ ክርስቲያኗ ማለት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከምታስተምረው አስተምሮ መካከል ስለ ሥላሴ እንግዲህ ሆሊ ትሪኒቲን አብ ወልድ መንፈስ ቅዱስን የማያምን ማንም የለም። አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው። የሥላሴ አንድነትና ሦስትነት በመጽሐፍ ቅዱስ ውስጥ በግልጽ ተቀምጧል። በግልጽ ስለዚህ ሥላሴን እንዴት ማመን እንዳለብን በተለይም በሐዲስ ኪዳን ላይ
በጳውሎስ መልእክታት፣ በወንጌል ክፍሎች ውስጥ፣ በነ ጴጥሮስ መልእክታት ውስጥ፣ በነ ዮሐንስ ጽሑፎች በደንብ አድርገን እናረጋግጣለን። ሥላሴ በአንድነት በሦስትነት እናምናለን። አብ አንድ ልጁን ኢየሱስ ክርስቶስን እንደላከው እንዳዳነን፣ ከክርስቶስ ማረግ በኋላ ደግሞ መንፈስ ቅዱስ እንደመጣ፣ መንፈስ ቅዱስ ይህንን ዓለም እንደሚቆጣጠር፣ ቤተ ክርስቲያንን እንደሚመራ እናምናለን። በአብርሃም ቤት ውስጥ ግን የገባው ሥላሴ ነው የሚለውን ትምህርት ድርሳነ ማህያዊ የሚባል፣ ሰይፈ ሥላሴ የሚባል፣ ድርሳነ ሰንበት የሚባል በቃ ከአብርሃም ጋር ተያይዞ የሚተረኩት ነገሮችን ኮተቶችን የያዙ በውስጣቸው ምንጫቸው ምን እንደሆነ የማይታወቅ ያው ምንጫቸው የዲያብሎስ መንፈስ ነው የሚሆነው በእርግጠኝነት ለመናገር። እንደውም ትላንትና አልጠቀስኩትም በአንዳንድ ምክንያቶች፣ ይሄ ድርሳነ ሰንበት፣ ሰይፈ ሥላሴ የሚባሉ መጽሐፍት ላይ የምናገኘው እንደውም በግ እና ፍየል ካረደላቸው በኋላ አብርሃም ለሥላሴ እነሱ በሉ ጠጡ፣ እርጎውንም ግጥም አድርገው ሥላሴ በሉ ጠጡ፣ ወይፈኑንም በሉ ይልና ፍየሉ ከእንደገና ቆሞ ታየ ይላል። የተበላው የታረደው እኔ ለእግዚአብሔር መቼም ይሄ ይሳነዋል ብዬ አይደለም። መቼም በውሸት እግዚአብሔር አይከብርም። ያልተጻፈ ማንበብ እግዚአብሔርን ማክበር አይደለም ወገኖቼ። ወይፈኑ ከታረደ በኋላ ተበልቶ ምን ተብሎ ከቀረበ በኋላ ሰዎቹ ከተመገቡ በኋላ ድጋሚ ቆሞ ሲጮታየ እያሉ የሚቀልዱ ጽሑፎች አሉ። በቤተ ክርስቲያኒቱ ውስጥ የተጠቀጠቁ የሐሰት ስራዎች እንዴ! አብርሃም ቤት የገቡት ሥላሴ እንዳልሆኑ በማስረገጥ ንባቡን ቁጥር በቁጥር እያነበብን አይተናል። ስለዚህ አብርሃም ቤት የገባው በስጋ መገለጥ የሚችለው ኢየሱስ የእግዚአብሔር ልጅ እንደሆነ፣ ከሁለት አጃቢ መላእክት ጋር እንደመጣ፣ እነዚህ ሁለት መላእክት ክርስቶስ በተገለጠበት ዘመን በአዲስ ኪዳን ውስጥ ራሱ እናያቸዋለን፣ እናስተውላቸዋለን። ለምሳሌ በትንሣኤው ጊዜ በመስቀሉ ጊዜ የሚያበረታው መልአክ በመከራው ጊዜ የሚያበረታው መልአክ ተብሎ ተጽፏል። ሉቃስ ወንጌል ላይ እናገኘዋለን። በትንሣኤው ጊዜ ደግሞ ሴቶቹ ወደ መቃብር ሲሄዱ አንዱ በራስጌ አንዱ በግርጌ ኢየሱስ በተቀበረበት መቃብር ውስጥ ሰውነቱ ባረፈበት ስፍራ ላይ በራስጌና በግርጌ ነጫጭ የለበሱ ሁለት መላእክት እንደነበሩ መጽሐፍ ቅዱስ ያስነብበናል። ይሄ ብቻ አይደለም። የሐዋርያት ሥራ ምዕራፍ አንድ ላይም ኢየሱስ ባረገበት ጊዜ በቢታንያ ሐዋርያቱ ወደ ላይ አቅንተው እየተመለከቱ የኢየሱስን ማረግ ሲያዩ ሁለት ነጫጭ የለበሱ መላእክት በሰው አምሳል ተገልጠው የሰው ልጅ ሲያርግ እንዳያችሁ ተመልሶ ይመጣል በማለት ዳግመኛ ምጽአቱን ሲያስረግጡ ሲመሰክሩ ሲናገሩ እናያቸዋለን። እነዚህ መላእክት ጥንትም ከኢየሱስ ጋር ይገለጡ የነበሩ በሐዲስ ኪዳንም ዘመን በክርስቶስ መገለጥ ለክብሩ፣ ለንግስና፣ ለአምላክነቱ ንጉሥ ያለ ወታደር እንደማይታይ መላእክት የእግዚአብሔርን ክብር መገለጥ የሚያረጋግጡ የእግዚአብሔርን ክብር የሚያረጋግጡ የእግዚአብሔርን ሕልውና የሚያረጋግጡ ከክርስቶስ ጋር አብሮ በመታየት ዘብ መቆማቸው ለእግዚአብሔር ክብር አገልጋይ መሆናቸውን የሚያሳይ ነገር እንደሆነ ተመልክተናል። ስለዚህ በአብርሃም ቤት የነበሩት ሥላሴ እንዳልሆኑ መጽሐፍ ቅዱስ ያረጋግጣል። አትሳቱ። እግዚአብሔር አይዘበትበትም ተብሎ ተጽፏል። በቃ አብ ከወልድ ጋር ከመንፈስ ቅዱስ ጋር መጥቶ በላ ጠጣ የሚል ትምህርት ካላት ቤተክርስቲያን ይሄ ከሆነ ትምህርቷ ማለት ነው፣ ሌላውን በሙሉ ትምህርቷን ይዞ ገደል የሚገባ እኛ እንኳን ጥሩ ናቸው የምንላቸው ትምህርቶች አሉ። ለህሊና አይቆረቁሩም፣ መልካም ናቸው፣ ከመጽሐፍ ቅዱስ ጋር ይሄዳሉ የምንላቸውን ትምህርቶች ይዞ ገደል የሚገባ አስተምሮ ስለሆነ ቤተ ክርስቲያኒቱ ልታረመው ይገባል። ሥላሴ በአብርሃም ቤት አልገቡም። የአብርሃሙ ሥላሴ ተብሎ የሚጠራው ይሄ አይነት ባዕድ አምልኮና አመለካከት ሊቀረፍ ሊስተካከል ያስፈልገዋል። በጌታ በኢየሱስ ክርስቶስ ስም ይሄንን እናገራለሁ።
በቃ ሁለቱ መላእክት በመሸ ጊዜ ወደ ሰዶምና ወደ ገሞራ እንዳቀኑ፣ አብርሃም ግን ከእግዚአብሔር ጋር ገና ይነጋገር ገና ቆሞ ነበረ የሚለውን ቃል በማስመር ተመልክተናል። ቪዲዮውን ደግማችሁ ማየት ትችላላችሁ። ዛሬ አጽንኦት አድርገን የምናየው ደግሞ የእግዚአብሔር መልአክ የሚለውን አገላለጽ። የእግዚአብሔር መልአክ የሚለውን መጽሐፍ ቅዱስ ላይ በተለይ በብሉይ ኪዳን ስናይ ከክርስቶስ መገለጥ ጋር በብሉይ ኪዳን እሱን ማስተዋል ስለሚገባ የእግዚአብሔር መልአክ ሆኖ ማለት የእግዚአብሔር መልአክ ተብሎ የተጠራባቸውን የመጽሐፍ ቅዱስ ክፍሎች ስናጠና በጥንቃቄ ማጥናት እንዳለብን ተናግሬያለሁኝ። ለምሳሌ መሳፍንት ምዕራፍ 6 ላይ ለጌዲኦን የእግዚአብሔር መልአክ ተገለጠ ይላል። መሳፍንት ምዕራፍ 13 ላይ ደግሞ ለነ ማኑሄ ለሶምሶም እናትና አባት የተገለጠ የእግዚአብሔር መልአክ ይላል። ዘጸአት ምዕራፍ 3 ቁጥር 2 ጀምሮ ለሙሴ እግዚአብሔር እስራኤልን ነፃ ሊያወጣ በወደደ ጊዜ የእግዚአብሔር መልአክ ተገልጦ አናገረው ይልና ያንኑ መልሶ እግዚአብሔር ይለዋል። ዘፍጥረት 16 እና ዘፍጥረት 22ን ስላየን እሱን አልደግመውም። ዘፍጥረት 31 ላይ ያለውን ትላንት ካቆምንበት ልጀምር። ክብር ለእግዚአብሔር ይሁን። የሚረዳን ጸጋ አለ። ይሄ ታሪክ ያዕቆብ ከጎልማሳ ከአንድ ቀይ ጎልማሳ ጋር ሲታገል ያደረበትን ታሪክ የሚያስነብብ ነው። አንድ ሰውም እስከ ንጋት ድረስ ሲታገለው ነበር ይላል። ዘፍጥረት ምዕራፍ 32 ላይ ከቁጥር 25 ጀምሮ አንድ ሰውም እስከ ንጋት ድረስ ሲታገለው እንዳላሸነፈውም ባየ ጊዜ የጭኑን ሹሉዳ ነካው። ያዕቆብም የጭኑን ሹሉዳ ሲታገለው ደነዘዘ፣ እንዲህም አለው፣ ሊነጋ ቀላልቷልና ልቀቀኝ፣ ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባል። ከእግዚአብሔር ከሰውም ጋር ታግለ አሸንፈሃልና። እንግዲህ እንደ ቀይ ጎልማሳ መገለጥ የሚችለው በሰዎች ቅርጽ በሰዎች ተክለ ቁመና መገለጥ የሚችለው ከሶስቱ አካላት አንዱ እግዚአብሔር ወልድ ከእሱ ጋር ከያዕቆብ ጋር ሲታገለው እንዳደረና ከሰውም ጋር አለ ከእግዚአብሔርም ጋር አለ ታግለህ አሸንፈሃልና። እግዚአብሔርን ምን አመጣው እዚህ ጋር? ለምንድን ነው እግዚአብሔር የሚለውን ቃል የተጠቀመው ስንል ቴዎፋኒ ነው፣ የክርስቶስ መገለጥ። ከዚህ የዘር ሐረግ ከአብርሃም ከይስሐቅ ከያዕቆብ የዘር ሐረግ ጋር ተያይዞ ነው ኢየሱስ ክርስቶስ ከዳዊት ዘርና ግንድ ሲወለድ የምንመለከተው። ስለዚህ ለያዕቆብ በረከቱ ለአስራ ሁለቱ ነገደ እስራኤል በረከታቸው የሆነው ትንሣያቸው የሆነው መዳኛቸው የሆነው ከዛም በላይ ደግሞ ለአሕዛብ ጭምር የተትረፈረፈ ጸጋ ይዞ የመጣው በሙሴ ሕግ ተሰጥቶ ነበር። በክርስቶስ ኢየሱስ ግን ጸጋ ሆነ እንዳለ ወንጌላዊ ዮሐንስ ጸጋን ይዞ ጸጋ ሆኖ የተገለጠው ኢየሱስ የእግዚአብሔር ልጅ እንደሆነ እናረጋግጣለን ማለት ነው። ከእግዚአብሔር ከሰውም ጋር ታግለ አሸንፋል የሚለውን ቃል በዚህ እናረጋግጣለን። ዘፍጥረት ምዕራፍ 32 ላይ ማለት ነው። ዘፍጥረት 31 ላይ የእግዚአብሔር መልአክ በሕልም ያዕቆብ ሆይ አለኝ ይላል። ዘፍጥረት 31 ቁጥር 11 ላይ ቅድም ያነበብነው 32 16 ነው። የእግዚአብሔርን መልአክ በሕልም ያዕቆብ ሆይ አለ፣ እኔም እንሆኝ አልኩት፣ እንዲህም አለ፣ ዓይንህን አቅንተ እይ፣ በበጎችና በፍየሎች ላይ የሚንጠላጠሉት የበጎችና የፍየሎች አውራዎች ሽመልመሌ መሳዮችና ዝንጉርጉሮች ነብጣ ያለባቸውም ናቸው። ላባ በአንተ ላይ የሚያደርገውን ሁሉ አይቻለሁና ሐውልት የቀባህበት በዚያ ለእኔ ስለት የተሳልክበት የቤቴል አምላክ እኔ ነኝ። የእግዚአብሔር መልአክ ይላል ወርዶ ግን ሐውልት የቀባህበት በዚያ ለእኔ ስለት የተሳልክበት የቤቴል አምላክ እኔ ነኝ። አሁን ተነስተ ከዚህ አገር ውጣ፣ ወደ ተወለድክበት ምድር ተመለስ ይለዋል የእግዚአብሔር መልአክ ብሎ ቁጥር 11 ላይ። ቁጥር 13 ላይ ደግሞ የቤቴል
የተሳልክበት የቤቴል አምላክህ እኔ ነኝ ይለዋል። በሎዛ ሲሰደድ ያዕቆብ በሰላም ብትመልሰኝ ብሎ ስለት ተስሎ ያንን የሚገርም መገለጥ ተመልክቷል። ያ መገለጥ ከምድር እስከ ሰማይ የሚደርስ መሰላል ተዘርግቶ በዛ ላይ መላእክት ሲወጡ ሲወርዱ የሚያሳይ ራእይ ነበረ፣ በህልሙ ያየው ማለት ነው። ያ መሰላል ኢየሱስ ክርስቶስ ነው። በላይ ላይ በዙፋን የተቀመጠው በመሰላሉ ጫፍ ላይ የነበረው ደግሞ አባቱን ያመለክታል። አባቱ እግዚአብሔር አብ። መላእክት ሲወጡ ሲወርዱ እንዳየ የሰው ልጆችም መላእክትም ሰማይና ምድርም ሌሎችም እግዚአብሔርና ሰው የታረቅነው የተገናኘነው በኢየሱስ ክርስቶስ ድልድይነት በኢየሱስ ክርስቶስ መሰላልነት ስለሆነ ያንን ራእይ የገለጠለት የእግዚአብሔር መልአክ ተብሎ በብሉይ ኪዳን ሲገለጥ የነበረው ጌታ ክርስቶስ ነው። አሁን አምላክህ እኔ ነኝ የሚለው ተመልከቱ። የእግዚአብሔር መልአክ ካለ አምላክህ እኔ ነኝ ሊል አይችልም። ማለት ሰዎች እንደሚያስቡት ለመላእክት ዛሬ ስግደት ይገባል የሚሉ ኢየሱስ ክርስቶስ የተገለጠበትን የብሉይ ኪዳን መገለጥ ከመላእክት ጋር አቆራኝተው እሱ ስግደት ሲያቀርቡለት ይቀበላል። ለምን? በባህሪው አምላክ ስለሆነ። በብሉይ ኪዳን የእግዚአብሔር መልአክ እየተባለ ቢጠራ፣ ነገር ግን ስግደት የሚገባው ከሶስቱ አካላት አንዱ ፍጹም እግዚአብሔር ስለሆነ ሁሉ አምላካችን ብሎ ይላል። አምላክህ ነኝ እያለ መናገር የሚችለው ቴዎፋኒ ኢየሱስ ክርስቶስ በብሉይ ኪዳን ሲገለጽ ስግደት ሲያቀርቡለት ይቀበላል። መላእክት ሲሆኑ ስግደት አይቀበሉ። የራእይ ዮሐንስ መጽሐፍ ምዕራፍ 19 እና ምዕራፍ 21 ላይ በተከታታይ ዮሐንስ ይህንን ራእይ በነገረኝ መልአክ ፊት ልሰግድ ተደፋው፣ እርሱም እንዳታደርገው ተጠንቀቅ፣ እኔ ከአንተ ጋር ከወንድሞች ጋር እግዚአብሔርን የማገለግል የእግዚአብሔር ባሪያ ነኝ በማለት ስግደቱን እምቢ ሲለው እንመለከታለን። ቅዱሳን መላእክት ለእግዚአብሔር የሚቀርበውን ስግደት እምቢ ነው የሚሉት። ይሄኛው ግን የእግዚአብሔር መልአክ ተብሎ የተጠራ በብሉይ ኪዳን ዘመን ይገለጥ የነበረው ከሶስቱ አካላት አንዱ ግን ስግደት ሲቀርብለት አሜን ብሎ ነው የሚቀበለው። አምላክ ነዋ፣ እኔ አምላክህ ነኝ እያለ ነው የሚነግረው ለያዕቆብ። እንዲህ አይነት ነገር እያሳያቸው ነበረ። በኋላ በስጋ ሲወለድ የምንመለከተው ሃሌሉያ፣ መገለጥ ይችላል። ኢየሱስ የእግዚአብሔር ልጅ በቅድምና የነበረ ነው፣ ከአባቱ ጋር የነበረ ነው። አነ ነበርኩም ቅድመ አብርሃም ይስሐቅ ወያዕቆብ ብሎ በዮሐንስ ወንጌል ምዕራፍ 8 ላይ ስንመለከት እኔ ከአብርሃም በፊት ነበርኩ አላቸው ለአይሁድ። አይገርማችሁም? አንተ 50 ዓመት ያልሞላ ሰውዬ እንዴት ከአብርሃም በፊት ነበርኩ ትለናለ ሲሉት አልገባቸውማ። መለኮት እንደሆነ የመለኮት ሙላት እንዳለው አምላክ እንደሆነ ፈጣሪ እንደሆነ በእግዚአብሔር ቃል ሰማያት ጸኑ ተብሎ የተጻፈለት የእግዚአብሔር ቃል ኢየሱስ መሆኑን፣ መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበረ ካለ በኋላ ጸጋንና እውነትን ተመልቶ በእኛ አደረ የተባለው ስጋን ከሰው ልጆች ነስቶ የተወለደው ኢየሱስ የእግዚአብሔር ልጅ በሚገለጥ በሚዳሰስ በሚጨበጥ ማንነት መገለጥ የሚችል ነው። ክብር ለስሙ ይሁን። ይሄንን መረዳት ያስፈልጋል። መልአኩ ሚካኤልንና የእግዚአብሔር መልአክ የሚለውን አቀባበል ወይም ደግሞ አጻጻፍ ለይቶ ማየት ካልተቻለ በጣም ትልቅ ስህተት ውስጥ ነው የሚገባው። አሁን ኦርቶዶክስ ውስጥ ያለው አመለካከት ይሄ ነው። መዝሙሩ ላይ እንዳየ ነው። በማኑሄ ታሪክ ውስጥ እናመጣዋለን በደንብ መዝሙሩን እያየን ማለት ነው። ስለዚህ ዘፍጥረት 31 ከቁጥር 11 ላይ በጎቹን የተለያየ ከለር ዥንጉርጉር ከለር ኖሯቸው እንዲወለዱ ማድረግ ያለበትን ጥበብ መጥቶ የገለጠለት በአንተ ላይ ላባ የሚያደርገውን ነገር አይቻለው ማለት የሚችለው እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። ወደ ዘጸአት 3 እንሂድ። ዘጸአት 3 ላይ ደግሞ ሙሴን ነው የምናገኘው። የእግዚአብሔር መልአክ ይላል፣ ከዛ ቀጥሎ ደግሞ አምላክህ እግዚአብሔር ይለዋል። ሃሌሉያ። ይህንን እንድናስተውል እግዚአብሔር ይርዳል። ዘጸአት 3 ከቁጥር 2 ላይ የእግዚአብሔርን መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው።
እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። መሃሉ ላይ የእግዚአብሔር መልአክ ተብሎ የተጠራው በቁጥቋጦ መሃል ላይ ነው የቆመው። በቃ የእሾህ ቁጥቋጦ መሃል ላይ፣ በዙሪያው ደግሞ ምን ይነዳል? እሳት ይነዳል። አይገርማችሁ? እግዚአብሔር የተባረከ ይሁን። ሃሌሉያ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ቆሞ ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል ነው ያየው። ቁጥቋጦ አይቃጠልም፣ እሳቱ ግን ይነዳል። ኦ ሃሌሉያ! ይሄ የሚገርም ሚራክል እኮ ነው ወገኖቼ፣ የሚገርም። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እንደዚህ እሳት እየተንበለበለ ለምንድን ነው የማይቃጠለው? እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ፣ ይችን አስምሩባት እንግዲህ። የእግዚአብሔር መልአክ በእሳት ቁጥቋጦ መካከል ታየው ይልና ቁጥር ሁለት ላይ ቁጥር አራት ላይ እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። ማን? እግዚአብሔር። መጀመሪያ ያለው ማን ነው? የእግዚአብሔር መልአክ። ሃሌሉያ። ሰው መጽሐፍ ቅዱስን በእግዚአብሔር መንፈስ እርዳታ፣ በእግዚአብሔር ምሪት ካላነበበ የሰማውን ሁሉ ማንም ቆሞ የሚያስተምረው ቤተ ክርስቲያኒቱ የሳተችበትን ነገር በሙሉ እየተነሳ የሚያምን ከሆነና እሱኑ የሚያስተጋባ ከሆነ ከባድ ስህተት ውስጥ ነው የሚገባው። እንደውም በቅርብ የሰማኋቸው አንዳንድ ማህበር መስርተው በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ ለረጅም ዘመን ችግር ሲፈጥሩ የምናውቃቸው ሰዎች አመለካከታቸውን ቀይረው ይሄንን ነገር ሲያስተምሩት ሁሉ የሰማው ይመስለኛል በቅርብ። እና ምንድን ነው ያለው? በሶስቱ ህፃናት ታሪክ ውስጥ እሳት ውስጥ ሲጣሉ የነሱ ዋና የማህበረ ቅዱሳን ዋና ሰብሳቢ፣ ዋና አቀንቃኝ የሆነ ሰው ሲናገር በጣም ተገርም ያለሁኝ። ለካ ሰው እውቀት ያሻሽላል። ለካ ሰው እግዚአብሔር የተመሰገነ ይሁን። በእውነት ሲያነብ ሲያውቅ ሲማር ሰው ከጨለማ አመለካከት እየወጣ የክርስቶስን መገለጥ ቴዎፋኒ የምንለውን ማኅበረ ቅዱሳን እንኳን እየሰማ እያወቀ ያለበት ዘመን ነው። ሃሌሉያ! እንዴት ደስ ይላል! ሶስቱ ሕፃናት ጋር አራተኛ ሆኖ የአማልክት ልጅ ይመስላል ተብሎ የተነገረለት አራተኛው የኢየሱስ ክርስቶስ በብሉይ ኪዳን መገለጥ ነው ብሎ ሲናገር ሰማሁት። ለካ እየተሻሻለ ነው። መናገር ጥሩ እኮ ነው ወገኖች፣ መናገር መልካም ነው። ዝም ከማለት ተናግሮ የሰዎችን ስህተት ማረም፣ የሰዎችን አመለካከት ማሻሻል። እኔ ያወቅኩትን ዝም ብዬ ይዤ ብቀመጥ እኮ ማንም አያንቀጣቅሰኝ፣ በቃ ለራሴ መዳን እችላለሁ። ነገር ግን ሰዎች እንዲተርፉ፣ ሰዎች እንዲድኑ ከተለያየ ባዕድ አምልኮና ከተለያየ የተሳሳተ ትምህርት፣ ከክህደት ትምህርት፣ ከሐሰት ትምህርት ራሳቸውን እንዲጠብቁ መናገሬ ይጠቅማል ብዬ አምናለሁ። ይሄው ለውጦች እየመጡ ነው፣ እየመጡ ነው። ገና ይመጣል፣ ገና ከስሩ ይገለበጣል፣ ገና የሐሰት አሰራር ይገለበጣል፣ ገና የጣዖት አምልኮ ይገለበጣል። ገና የክርስቶስ ኢየሱስ ቤተ ክርስቲያን ሙሽርነቷን አምና ደባል በሱ ላይ ሳትደርብ ከቅርጻ ቅርጽ ከታቦትና ከጣዖት አሰራር ከስዕል አሰራር ከጭሳጭስ ውስጥ ወጥታ ኢየሱስን የምታመልክበት ጊዜው ቅርብ ነው። ወይ ላዩ ላይ ይመጣል የክርስቶስ ምጻት፣ ቅርብ ነው። እንዳበደ ሰው የሚመለከቱን ሰዎች አሉ። ቃሉን ስንናገር ልክ በሐዋርያት ዘመን እነዚህ ሰዎች አብደዋል አሉ ሐዋርያቱን። በጠዋት ወይም ጉሽ ወይን ጠጅ ጠጥተው ሰክረዋል እንጂ እንዴት ሰው እንደዚህ ይሆናል ብለው ሲያንጓጥጧቸው እናያለን። ጳውሎስንም በሌላ ስፍራ አንተማ አብደሃል፣ እብደትህ ወደ ክፉ አነጋገር መርቶሃል እያሉ ሲሰድቡት እናያለን። ጳውሎስን ያሳበደው የእግዚአብሔር ፍቅር ነው። ሐዋርያቱን ያሳበደው የእግዚአብሔር ፍቅር ነው። እነሆ በወይን ጠጅ ከመስከር በእግዚአብሔር መንፈስ መስከር ይሻላል። ክብር ምስጋና ለእግዚአብሔር ይሁን። እንደ ሰከረም እንዳበደም ሰው ሊቆጥሩን ይችላሉ። እውነቱ ግን ኢየሱስ ብቻውን ያድናል የሚለው ነው። አለቀ።
የማንም ደም የማንም ስጋ ለኔ አልፈሰሰም ለኔ አልተቆረሰም ለኔ የፈሰሰው ስጋና ደም ለኔ የተሰዋው ኢየሱስ የእግዚአብሔር ልጅ ብቻውን ነው። በመስቀሉ ላይ ከሱ ጋር አብሮ የተሰቀለ ማንም የለም። አጃቢ ነው። ሌላው ዳን የተባለ በደም የዳነ በደም የጸደቀ እንዲሁ በጸጋው ስራው ሳይቆጠር ማለት ነው። አንድም ጻድቅ ከምትሉት ውስጥ ከሐዋርያት ጀምሮ ልናይ እንችላለን። ስማቸው በትክክል በመጽሐፍ ቅዱስ ውስጥ ከተጠቀሱት ማለት ነው። እነ ጴጥሮስን ኢየሱስን 3 ጊዜ ክዶ ከዛ በኋላ ጸጋው ደግፎት እግዚአብሔር በመንፈሱ አበርትቶት ለአገልግሎት ሲወጣና የነርሱ ጽድቅ አይደለም ያቆማቸው፣ ኢየሱስ በጸጋው ነው የደገፋቸው። በመንፈስ ቅዱስ አሰራር ነው የዳኑት። በኢየሱስ ደም ነው የዳኑት። እነሱ የዳኑበት ደም እኔንም ያዳነው ደም የአንዱ የኢየሱስ ክርስቶስ ደም ነው። የተክለ ሃይማኖት፣ የገብረ መንፈስ ቅዱስ፣ የማን የሚባል ይሄ ተረት ነው። በቃ ብቻውን ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ስለዚህ በብሉይ ኪዳን የምናየውን የእግዚአብሔርን ቃል ስንመረምር ብሉይ ኪዳን በሙሉ ለኢየሱስ ክርስቶስ የተጻፈ ነው። ስለ እኔ ያወራሉ። ብሉይ ኪዳን፣ የሕግ መጻሕፍት፣ የሙሴ መጻሕፍት ሁሉ ስለ እኔ ይናገራሉ ነው ያለው ክርስቶስ። አይገርማችሁ? እያንዳንዱታል። ለምሳሌ ዮሴፍን ታሪክ አንብቡት። የዮሴፍ ታሪክ ወንድሞቹ ሲሸጡት፣ ጉድጓዱ ሲጥሉት፣ እስር ቤት ሲወረወር፣ ያለ ኃጢአቱ ሲፈረድበት እናያለን። ዮሴፍ የማን ምሳሌ ነው የምትሉኝ ከሆነ የኢየሱስ። ሙሴ የማን ምሳሌ ነው ካላችሁ የኢየሱስ። ኢያሱ የማን ምሳሌ? የኢየሱስ። አብርሃም የሰዋው በግ የማን? የኢየሱስ ምሳሌ። እያንዳንዱ ነገር ከክርስቶስ ጋር የተቆራኘ ነው ወዳጄ። ከማንም ጋር ሊቆራኝ አይችልም። ትንቢትና ነቢያት፣ ሕግና ነቢያት ስለ እኔ ይናገራሉ ብሎ ራሱ ተናግሮታል። ክብር ለእግዚአብሔር ይሁን። ስለዚህ ሙሴን መጀመሪያ የእግዚአብሔር መልአክ ብሎ ገለጠው፣ በእሳቱ ነበልባል መካከል የታየው። ከዛ በኋላ ደግሞ ቁጥር 4 ላይ እግዚአብሔር እርሱ ከቁጥቋጦ ውስጥ ሙሴን ጠርቶ እንዲህ አለ ነው የሚለው። እግዚአብሔር የእግዚአብሔር መልአክ የተባለው ኢየሱስ የእግዚአብሔር ልጅ ነው። እኔ የአባትህ አምላክ እርሱ ምን ሆኝ አለ፣ ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግር አውጣ አለው። ኢየሱስ የተገለጠበት ስፍራ ሁሉ የተቀደሰ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግርህን ጫማ አውልቅ አለው። የእግርህን ጫማ አውልቅ። እብድ የሚያክል የበቀል ጫማ ልባቸው ላይ አጥልቀው ለቤተ ክርስቲያን ክብር ተብሎ ጫማ ግን አውልቀው የቆዳ ጫማ አውልቀው የሚገቡ ሰዎች አሉ። ኦርቶዶክስ ልብ ውስጥ ይህንን ነው የምናየው። እነዚህ አምልኮ ውስጥ የምናየው ይህንን ነው። ለቅዳሴ ተሰብስቦ የሚመጣው ህዝብ የሚበላላ፣ የሚነካከስ፣ የሚገለማመጥ ልቡ ላይ ትልቅ የበቀል ጫማ፣ ትልቅ የስድብ ጫማ አጥልቆ ጫማውን ግን አውልቆ ይገባል። ጫማህን ከምታወልቅ ልብሳችሁን ሳይሆን ልባችሁን ቅደዱ ነው ያሉ። ልባችሁን ቅደዱ። ልብ ሲቀድ ከልብ ላይ የተጠራቀመ የኃጢአት ጫማ ሲወልቅ ነው እግዚአብሔር የሚከብረው። ሃሌሉያ። ስለዚህ አውልቅ አለው። ከዛ በኋላ እኔ አባት አምላክ፣ የአብርሃም አምላክ፣ የይስሐቅም አምላክ፣ የያዕቆብ አምላክ ነኝ አለው። እስከ ታች ድረስ ስትወርዱ ይናገራል ስለ ራሱ። በተለይ ቁጥር 14 ላይ ያለና የሚኖር እኔ ነኝ አለው። እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። ያለና የሚኖር እኔ ነኝ የሚለው አገላለጽ ክርስቶስ በሐዲስ ኪዳንም በዮሐንስ ወንጌል ምዕራፍ 18 ላይ ሊይዙት ወደ አትክልቱ ስፍራ በመጡ ጊዜ እኔ ነኝ ሲላቸው ተፍገምግመው ሲወድቁ እናያለን። ይህ እኔ ነኝ የሚለው አገላለጽ የክርስቶስ መገለጫ ነው። በሙሴ ዘመን የተናገረው ይሄንኑ ነው። እኔ ነኝ ሲለው ይሄንን ስም ይዞ ነው የወጣው። ያለና የሚኖር እኔ ነኝ ብሎኛል ብሎ ነው የወጣው። ይሄንን ቃል ክርስቶስ የህይወት ብርሃን እኔ ነኝ፣ የዘላለም ህይወት እኔ ነኝ፣ የህይወት እንጀራ እኔ ነኝ፣ የዓለም ብርሃን እኔ ነኝ፣ መንገድና እውነት እኔ ነኝ እያለ እኔ ነኝ እያለ የተናገረው ኢየሱስ ለሙሴ በብሉይ ኪዳን ዘመን በዛ ዘመን
የተገለጠው የእግዚአብሔር መልአክ ተብሎ የተጠራው እሱ ነው። ወገኖቼ ይሄንን በደንብ አድርገን እንድናስተውል እግዚአብሔር ይርዳል። ስለዚህ ለሙሴ ተገልጦለት ነበር ማለት ነው። ተገልጦለት ነበር። እሺ መሳፍንት ላይ እንሂድ። ደግሞ ወደ ጌዲዮን ታሪክ እንመጣለን። የጌዲዮን ታሪክ ላይ እንደዚሁ የእግዚአብሔር መልአክ ተገለጠለት ይልና ያንኑ የእግዚአብሔር መልአክ የተባለውን ደግሞ እግዚአብሔር ብሎ ሲጠራውና አለ። እስቲ ላንብብላችሁ መሳፍንት ምዕራፍ 6 ከቁጥር 11 የእግዚአብሔር መልአክ መጥቶ በኦፍራ ባለችው በአብኤዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። ምድያማውያንና አማሌቃውያን አደጋ እየጣሉ የተከሉትን አዝመራውን ምኑን ሁሉ በቃ ዘርፈዋቸው ይሄዱ ነበር። በየጊዜው እየመጡ በጣም ያስጨንቋቸው ነበር። የእግዚአብሔርን ሕዝብ በየጊዜው እየመጣ ሀብቱን፣ ንብረቱን፣ ማንነቱን፣ ጽድቁን የሚነጥቅ በአማሌቅና በእነዚህ ሰዎች አምሳል የሚመጣ የጠላት አሰራር በኢየሱስ ክርስቶስ ስም የፈረሰ ይሁን። ጌዲዮን በወይን መጥመቂያ ውስጥ ተደብቆ ወይን መጥመቂያ ውስጥ ጉድጓድ ውስጥ ገብቶ ስንዴ እስከሚወቃ ድረስ አስፈሪዎችና ጨካኞች ነበሩ አማሌቃውያን። ዛሬ በእነሱ አምሳል የእግዚአብሔርን ሕዝብ ሀብት ንብረት ለመዝረፍ የሚወጣ የመናፍስት መንጋ አለ። በጌታ በኢየሱስ ስም የታሰረ ይሁን። የእግዚአብሔር መልአክ ተገለጠለት ይላል። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ጉድጓድ ውስጥ ተደብቆ እየወቃ እያለ የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው አለው፣ እግዚአብሔር ካንተ ጋር ነው። ቆሞ የሚያነጋግርህም እግዚአብሔር ነው እያለው እኮ እግዚአብሔር ካንተ ጋር፣ አሁን ቆሞ የሚያወራህ እግዚአብሔር ካንተ ጋር ያለው እሱ እግዚአብሔር ነው። ጌዲዮንም ጌታ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ለምን ደረሰብን? ደግሞ ጌታ ሆይ እያለ ነው የሚያወራው። የሚገርመው እኮ ጌታ ሆይ እንዴት ደስ ይላል። መንፈስ ቅዱስ ያናግራል እኮ። በብሉይ ኪዳን ዘመንም የእግዚአብሔር መንፈስ ይሰራ ነበር። አሁንም ይሰራል፣ ወደፊትም ይሰራል። ጌታ ሆይ ጌታዬ ሆይ እንደውም እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብ? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለ። እግዚአብሔርም ወደ እርሱ ዘወር ብሎ ወይ ጉድ! የእግዚአብሔር መልአክ ብሎ ነው አለ ጀመረው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። ማን? እግዚአብሔር። ቴዎፋኒ የምንለው ይህንን ነው። እግዚአብሔር የእግዚአብሔር መልአክ ያለውን መልሶ እግዚአብሔር እግዚአብሔር ብሎ ነው የሚጠራው። ማን ነው እሱ? በብሉይ ኪዳን በእንደዚህ አይነት መንገድ ይገለጥ የነበረው ኢየሱስ የእግዚአብሔር ልጅ ከመወለዱ በፊት ታሪክ የነበረው ኢየሱስ ብቻ ነው። ሃሌሉያ! ከሴት ከመወለዱ በፊት በአምላክነቱ የኖረ መገለጥ በሚችል ማንነት የኖረ ሃሌሉያ! እግዚአብሔር ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልን ከምድያም እጅ አድን፣ እነሆ ልኬሃለሁ። ይልካል። ሃሌሉያ! ጌታ ሆይ አለ፣ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም ሃሌሉያ፣ እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው። ትመታል። በአዲስ ኪዳንም ይሄንን እኮ ነው ያደረገው። በቀኝ ሺህ በግራ ሺህ በቀኝ 10 ሺህ ይረግፍልሃል በኢየሱስም ስትል፣ ሃሌሉያ። በአጋንንት ላይ በበሽታ ላይ ሁሉ ሐዋርያቱን አስታጥቆ ስልጣን ሰጥቶ ሲያሰናብታቸው ነው። ሂዱ ለዓለም ሁሉ ወንጌልን ስበኩ እያለ ሲያሰናብታቸው ምናየው። በብሉይ ኪዳን ዘመን ጌዲዮንን ጠላቶችን እንደ አንድ ሰው አደርግልሃለሁ ትቀጣቸዋለህ የሚለው ጌታ ኢየሱስ ክብር ምስጋና ለስሙ ይሁን። ኢየሱስ የሚለውን ስሙን አልገለጠም ነበር በዚህ ዘመን። ለዛ ነው የእግዚአብሔር መልአክ እየተባለ ይጠራ የነበረው። ስሜ ድንቅ ነው ሲል የምናየው ማለት ነው። ኢየሱስ የሚለው ስም ነው ድንቅ የሆነው ስም።
ድንቅ የሆነ ስም በሰማይና በምድር የከበረ ስም ተራራውንና ሰማዩን ያነዋወጠ ስም በምድር ላይ ራሱን ከፍ አድርጎ የኖረውን የዲያብሎስን ዙፋን የገለባበጠ ስም አሸናፊ ስም ሕያው ስም ቅዱስ ስም ልዩ ስም ኢየሱስ የሚለው ስም ሃሌሉያ። እስቲ ኢየሱስ ይያላችሁ ጻፉ ወገኖቼ። ድንቅ ስም እኮ ነው ይሄ ስም። ኢየሱስ ይያላችሁ ጻፉት እስቲ። የስሙ ጉልበት ያጋንንትን መንፈስ ማንበርከክ ይችላል። ለሰዎች ትንሳኤ ህይወትን ይሰጣል። እነሆ የኢየሱስ ክርስቶስ ስም ከሰማይ በታች የተሰጠን ብቸኛ የመዳኛ መንገድ እንደሆነ ሐዋርያቱ በሐዋርያ ሥራ ምዕራፍ 14 ላይ ያረጋግጡልናል። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም ኢየሱስ የሚለው ስም። ኦ ሃሌሉያ! እግዚአብሔር ለዘላለም የተባረከ ነው። አሜን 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 አሜን። እንዴት ደስ የሚል ነው በእውነት። እግዚአብሔር ስለገለጠልን ምስጢር የተመሰገነ ይሁን። ሃሌሉያ! እግዚአብሔርም በርግጥ ካንተ ጋራ እሆናለሁ። ቁጥር 16 እግዚአብሔርም መጽሐፍ ቅዱስ ያነበባችሁ ተከታተሉ። እግዚአብሔርም በርግጥ ካንተ ጋራ እሆናለሁ ምድያምንም እንደ አንድ ሰው አድርገህ ትመታለህ። እርሱም በአንተ ዘንድ ሞገስ ካገኘው የምትናገረኝም አንተ እንደሆንክ ምልክት አሳየኝ። ወደ አንተ እስክመለስ ድረስ ቁርባኔን አምጥቼ እስካቀርብልህ ድረስ እባክህ ከዚህ አትላወሳለ። እርሱም እስክትመለስ ድረስ እቆያለሁ አለ። የኔ ትግስተኛ የኔ ታጋሽ ጌታ ኢየሱስ ክብር ምስጋና ለስሙ ይሁን። የሚድኑትን ሁሉ የሚጠባበቅ አንድ ምዕራፍ ለለመነው 60 ምዕራፍ የሚሄድልን በህይወታችን ውስጥ ታግሶ የልጅነታችንንና ዳዴ ያለበትን ዘመን ታግሶ ለቁም ነገር ያበቃል። የልጅነታችንን ስህተት ሁሉ በደሙ አጥቦ ትልልቅ ሰዎች ያደረገን ኢየሱስ የእግዚአብሔር ልጅ ሰዎችን የሚታገስ ሰዎችን በእውነት እስከሚያድጉ ድረስ የሚያሳድግ ውሃ የሚያጠጣ ሰዎች ለፍሬ እንዲደርሱ የሚያደርግ ኢየሱስ የእግዚአብሔር ልጅ እጠብቅሃለሁ አለው። ይጠብቅሃል ኢየሱስ። ያንተ ህሊና ከእንጭጭነት ወጥቶ ፍሬ እንዲያፈራ እንዲያድግ እንዲበስል ገዳይ ሳይሆን ምረት አድራጊ እንድትሆን ይቅርታ አድራጊ እንድትሆን ምረት የተሞላህ እንድትሆን በኢየሱስ ውስጥ የነበረ መንፈስ በአንተ ውስጥ እንዲገባ ቆሞ ይጠብቅሃል። ተንቀሳቀስ ይልሃል። አይዞ በርታ ይልሃል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዳትላወሳል ጠበቀው። የፍየሉንም ጠቦት የኢፍ መስፈሪያ ዱቄት የቂጣ እንጎች አዘጋጀ። ስጋውንም በሌማታ አኖረ። መረቁንም በምንቸት ውስጥ አደረገ። ሁሉንም ይዞ በአድባሩ ዛፍ በታች አቀረበለት። ይቀርብለታል። ይሄ የእግዚአብሔር መልአክ የሚባለው ኢየሱስ የእግዚአብሔር ልጅ መስዋዕት ይቀርብለታል። እግዚአብሔር የተመሰገነ ይሁን። ለየትኛው መልአክ ነው እናንተ ምስጋናና ቁርባን የሚቀርብለት? ለሚካኤል ምስጋናና ቁርባን የቱ ቦታ ነው የሚቀርብለት? ለገብርኤል የቱ ቦታ ነው የሚቀርብለት? የእግዚአብሔር መልአክ ተብሎ ለተጠቀሰው ግን ለኢየሱስ ግን ከሶስቱ አካላት አንዱ ለሆነው ለእግዚአብሔር ወልድ ግን ቁርባን ይቀርባል። የሚጨስ የሚቃጠል መስዋዕት ይቀርብለታል። እሱ ራሱ የሰራውን ስርዓት በብሉይ ኪዳን ስርዓት መሰረት ይቀርብለታል። ሃሌሉያ! እግዚአብሔር ለዘላለም የተባረከ አምላክ ነው። አቀረበለት ነው የሚለው። ለመላእክት ምናቀርበው ምንም አይነት ምስጋናም ሆነ መስዋዕትም ሆነ ሚቃጠልም ሆነ ሚጨስም ሆነ ምንም አይነት መስዋዕት የለም። በጌታ በኢየሱስ ስም ይፍረስ። ለመላእክት የሚቀርብ መስዋዕት፣ ለሰዎች የሚቀርብ፣ ለፍጡራን የሚቀርብ መስዋዕት በመንበር ላይ ኢየሱስ በሚመለክበት ስፍራ ሚታጠንላቸው፣ ሚሰገድላቸው፣ መስዋዕት ሚቀርብላቸው፣ እርድ ሚታረድላቸው ዛሬ ሚካኤል ነው፣ ወሩ 12 ነው እየተባለ የሚታረድለት ሌላ መንፈስ ነው። በኢየሱስ ክርስቶስ ስም ይፍረስ። ሌላ መንፈስ ነው። ለኢየሱስ ነው ያቀረቡት። ያውቁታል፣ ይለዩታል። የብሉይ ኪዳን ሰዎች ልምምድ አላቸው፣ ትንቢት አላቸው፣ ከእኛ በላይ ያውቁታል። ስለዚህ የሚያቀርቡትን ለሱ ነው የሚያቀርቡት። ሌላ መልአክ ሲገለጥ አላቀረቡማ፣ አላቀረቡም። ይሄ ግን ይቀርብለት፣ ስግደት ይቀርብለታል፣ መስዋዕት ይቀርብለታል። ኦ ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር ልጆች ኢየሱስ ጌታ ነው። ሃሌሉያ!
የእግዚአብሔርን መልአክ ስጋውንና የቂጣውን እንጎቻ ወስደ በዚህ ድንጋይ ላይ አኑር፣ መረቁንም አፍስሳለው። እንዲሁም አደረገ። የእግዚአብሔርን መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ስጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ስጋውንና የቂጣውን እንጎቻ በላ። የእግዚአብሔርን መልአክ ከአይኑ ተሰወረ። ጌዲዮንም የእግዚአብሔር መልአክ እንደሆነ አየ። ጌዲዮንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔርን መልአክ ፊት ለፊት አይቻለሁና ከሶስቱ አካላት አንዱን በመገለጥ አይቻለሁና። እግዚአብሔርም ሰላም ለአንተ ይሁን፣ አትፍራ፣ አትሞትም አለ። ክብር ለስሙ ይሁን፣ ክብር ለስሙ ይሁን። ስለዚህ መገለጥ የሚችለው ኢየሱስ የእግዚአብሔር ልጅ መስዋዕት ይቀርብለታል። ያሳርገዋል መስዋዕቱን፣ በቃ ያሳርገዋል። እንቀጥል። መጽሐፈ መሳፍንት ምዕራፍ 13 ላይ ወደ መዝሙሩ ተቃርበናል። መዝሙሩ ወንድማችን አይነ ስውር ዘማሪ ነው። በቅርብ ብዙ መዝሙሮችን ሰርቷል። እኔ የምወዳቸው መዝሙሮች አሉ። ከዘመራቸው መዝሙሮች መሃል የእግዚአብሔር መልአክ ስሙ ድንቅ ነው እያለ ነው የሚዘምረው። እኔ ስሜ ድንቅ ነው ብሎ ስለተናገረ ይሄ የእግዚአብሔር መልአክ የተባለው ለማኑሄ ስለነገረው ያ መልአክ ሚካኤል ነው እያለ ነው የሚዘምረው። በጣም እኮ ነው የሚገርመው። ነገር ግን እሱ አይደለም ያንን ግጥምና ዜማ የሰራውን ሰው እኔ በጣም ነው የምወቅሰው። ለማኑሄ የተገለጠው በመሰዊያው ነበልባል ውስጥ አረገ፣ ኃያሉ ሚካኤል ድንቅን አደረገ። ዛሬ እንመተዋለን ይሄን መዝሙር። ዛሬ ሌጣውን ነው የምናስቀረው፣ ለባለቤቱ እንመልሳለን። እኔ ወደዋለሁ ዘማሪው፣ ሌሎችንም እንደምወድ ሐሰቱን ግን እናጋልጣለን። በቃ ሌላ መዝሙር አለው። ለምሳሌ የምወድለት ምስጋና በመቅደስ ዝማሬ በማደሪያ፣ ምስጋና በመቅደስ ዝማሬ በማደሪያ ንሰዋ ጠዋት ማታ ክብሬነ የኔ ጌታ የሚል መዝሙር ይዘምራል። ይሄ ያሁን ጥሩ መዝሙር ነው። ስህተት ሲኖር ስህተቱንም ማጋለጥና ማፍረስ ያስፈልጋል። ገብረ እግዚአብሔር ይባላል ዘማሪ፣ ገብረ እግዚአብሔር ይባላል። ገብረ እግዚአብሔር ይመስለኛል አባቱ ስም ነው መሰለኝ፣ ገብረ እግዚአብሔር። እሺ ግን መዝሙሩ በጣም በሚካኤል ዕለት ነው ደግሞ የሚዘመረው። የሚካኤል የገብርኤል ቀን በቃ ይሄ መዝሙር አይታለፍ። በመሰዊያው ነበልባል ውስጥ ያረገው ሚካኤል ነው የሚለው መዝሙር ማለት ነው። እንዳልሆነ እናያለን ዛሬ፣ እንዳልሆነ እንመለከተዋለን። ላንብብላችሁ። ከዳን ወገን የሆነ ማኑሄ የሚባል አንድ የጾርዓ ሰው ነበረ። ሚስቱ መካን ነበረች፣ ልጅም አልወለደች። የእግዚአብሔርን መልአክ ለሴቲቱ ተገልጦ እንዲህ አላት። የማ መልአክ? የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካነሽ ልጅም አልወለድሽም፣ ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክርም ነገር አትጠጭ፣ ርኩስም ነገር አትቤ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁም ከእናቱ ማፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናል። በራሱ ላይ ምላጭ አይድረስበት። እርሱም እስራኤልን ከፍልስጤማውያን እጅ ማዳን ይጀምራል። ሴቲቱም ወደ ባሏ መጣ፣ አንድ እግዚአብሔር ሰው ወደ እኔ መጣ፣ መልኩም እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበረ። ከወዴትም እንደመጣ አልጠየቅኩትም፣ እርሱም ስሙን አልነገረኝም። እርሱም እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ልጁም ከእናቱ ማፀን ጀምሮ እስኪሞት ድረስ ለእግዚአብሔር የተለየ ናዝራዊ ይሆናልና አሁን የወይን ጠጅ የሚያሰክርም ነገር አትጠጭ፣ ርኩስም ነገር አትብይ አለኝ ብላ ነገረችው። ማኑሄም ጌታ ሆይ የላከው የእግዚአብሔር ሰው እባክህ እንደገና ወደ እኛ ይምጣ፣ ለሚወለደውም ልጅ ምን እንድናደርግ ያስገንዝበን ብሎ ወደ እግዚአብሔር ለመነ ድጋሚ እንዲመጣ። እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔርም መልአክ እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏ ማኑሄ ግን ከእርሷ ጋር አልነበረም። ሴቲቱም ፈጥና ሮጠች፣ ለባሏም እነሆ በቀደም ዕለት ወደ እኔ የመጣው ሰው ደግሞ ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ ሚስቱን ተከተለ። ወደ ሰውየውም መጥቶ ከዚች ሴት ጋር የተነጋገርከ አንተ ነህን? አሉ። እርሱም እኔ ነኝ አለ። አስምሩባታችን እኔ ነኝ። ማኑሄ ቃልህ በደረሰ ጊዜ የልጁ ስርዓት ምንድን ነው? የምናደርግለትስ ምንድን ነው? አሉ። የእግዚአብሔር መልአክ ማኑሄ ሴቲቱ ከነገርኳት ሁሉ ትጠንቀቅ፣
ከወይንም ከሚወጣው ሁሉ አትብላ፣ የወይን ጠጅንም የሚያሰክርንም ነገር አትጠጣ፣ እርኩስም ነገር ሁሉ አትብላ፣ ያዘዝኳትን ሁሉ ትጠብቅ አለው። ማኑሄም የእግዚአብሔርን መልአክ የፍየል ጠቦት እስክናዘጋጅልህ ድረስ እባክህ ቆይ አለው። ምን እስክናዘጋጅ? መስዋዕት፣ የፍየል ጠቦት። የእግዚአብሔርን መልአክ ማኑሄ አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውንም መስዋዕት ማዘጋጀት ብትወድስ ለእግዚአብሔር አቅርበው አለው። ማኑሄም የእግዚአብሔር መልአክ መሆኑን አላወቀም ነበር። ማኑሄም ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው አለው። እንድናከብርህ ስምህ ማን ነው አለው። የእግዚአብሔር መልአክ ስሜ ድንቅ ነውና ለምን ትጠይቃለህ አለው። ጊዜው አልደረሰማ። የኢየሱስ ስም በምድሪቱ ላይ የሚገለጥበት መልአኩ ገብርኤል ለማርያም ወርዶ የሚያበስርበት ጊዜው ገና ነው። ስለዚህ ስሜን ለምን ትጠይቀኛለህ? አሃ ስሜ ድንቅ ነውና፣ ስሜ ድንቅ ነውና። የሚካኤል ስም የገብርኤልም ስም በመጽሐፍ ቅዱስ ውስጥ ተጠቅሷል። የኢየሱስ ክርስቶስ ስም ግን ከስም ሁሉ ድንቅ የሆነ ስም በቃ ከምንም ነገር ጋራ ከየትኛውም ፍጡር ስም ጋራ የማይነጻጸር ሕያው ስም ኢየሱስ የሚለው ስም። ስሜ ድንቅ ነው አለ። ስሜ ድንቅ ነው። ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። መልአኩም ታምራት አደረገ። ማኑሄና ሚስቱ ይመለከቱ ነበር። ነበልባሉም ከመሰዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሰዊያው ነበልባል ውስጥ አረገ። ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ ይላል። አይገርማችሁም? በመሰዊያ ነበልባል ውስጥ መቆምም ማረግም የሚችለው መለኮታዊ ችሎታ ያለው መገለጥ መሰወር የሚችለው ቲዮፋኒን ሲገልጥ የነበረው ከሦስቱ አካላት አንዱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ለሙሴም በነበልባሉ መካከል ቆሞ ነው የታየው። ለማኑሄም ሲታይ ወደ ሰማይም ሲያርግ በመስዋዕቱ በመሰዊያው ነበልባል ውስጥ አረገ ነው የሚለው። አረገ። የማረግ እና የመሰወርን ነገር በደንብ አድርጋችሁ እንድታስቡበት እፈልጋለሁኝ። ቀጥሎ እነ ማኑሄ የሚናገሩትን ነገር ደግሞ እኔ የእግዚአብሔርን መልአክ ዳግመኛ ለማኑሄና ለሚስቱ አልተገለጠም። ያን ጊዜም ማኑሄ የእግዚአብሔር መልአክ መሆኑን አወቀ። ይሄ የእግዚአብሔር መልአክ መሆኑን አወቀ የሚለው ልምምዳቸውን ነው የሚያሳየው። በዚህ በብሉይ ኪዳን ዘመን የቲዮፋኒን መገለጥ ልምምዳቸው በቃ ሲሰሙት የኖሩትን ወላጆቻቸው ሲነግሯቸው የኖሩትን እሱ መገለጥ የሚችል አምላክ እንደሆነ፣ በሰዎች አምሳል የሚገለጥ እንደሆነ፣ በሰዎች ተክለ ቁመና የሚገለጥ እንደሆነ አወቀ የሚለውን ቃል አስምሩበት። ቅድምም አይተናል፣ የእግዚአብሔር መልአክ እንደሆነ አወቀ ይላል ጌዲዮንም። አሁንም ማኑሄ የእግዚአብሔር መልአክ እንደሆነ አወቀ ይላል። ነገር ግን መጀመሪያ እኮ የእግዚአብሔር መልአክ ብሎ ነግሮናል። እሺ፣ ማኑሄ ሚስቱን እግዚአብሔርን አይተናልና ሞት እንሞታለን አላት። ተመልከቱ እንግዲህ ማንን አይተናል ነው የሚለው? መልአኩን አይተናል ነው የሚለው ወይስ እግዚአብሔርን አይተናል? እግዚአብሔርን አይተናልና እንሞታለን። አያችሁ፣ እግዚአብሔርን ማየት ከባድ ነገር እንደሆነ ያውቃሉ። ደግሞ የተገለጠው እግዚአብሔር እንደሆነ ያውቃሉ ማለት ነው። እግዚአብሔርን አይተናልና ሞት እንሞታለን አላት። ሚስቱም እግዚአብሔርስ ሊገድለን ቢወድ ኖሮ የሚቃጠለውን መስዋዕትና የእህሉን ቁርባን ከእጃችን ባልተቀበለን፣ ይህንም ነገር ሁሉ ባላሳየን፣ እንዲህ ያለ ነገርም በዚህ ጊዜ ባላስታወቀን ነበር አለችው። እሷም እግዚአብሔር እያለች ነው የምታወራው። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ አጠራችው። ልጁም አደገ፣ እግዚአብሔርም ባረከው። የእግዚአብሔርም መንፈስ በጾራና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ ይላል። ይሄ ነው የኢየሱስ ክርስቶስ በብሉይ ኪዳን መገለጥ ምንለው? ይህንን ነው ወገኖች። አሁን በዚህ መሰረት ስናይ ማኑሄ እግዚአብሔርን አይተናልና እንጠፋለን እያለ ሲፈራ ሲተባ የምንመለከተው፣ አትሞትም ሰላም ለአንተ ይሁን ሲለው ለጌዲዮን የምንሰማው፣
ሲፈራና ሲደነግጥ በቃ ልሞት ነው ሲል አትሞትም በህይወት ትኖራለህ የሚለው ይሄ መገለጥ የኢየሱስ ክርስቶስ መገለጥ ነው እንጂ የሚካኤል የገብርኤል አይደለም። ገብርኤልም ሆነ ሚካኤልም ቢሆን ስማቸው ይጻፍ ነበረ። በነገራችን ላይ በመጽሐፍ ቅዱስ ውስጥ በተለይ በ66ቱ አባቶች በኒቅያ ጉባኤ ተስማምተው 66ቱን መጽሐፍ ነው የሰጡን። 66ቱ የእግዚአብሔር እስትንፋስ ናቸው። እስትንፋሰ እግዚአብሔር ተብሎ ነው የሚጠሩት። ሌሎቹ ዲትሮ ካኖኒካል ተጨማሪ መጽሐፍት ነው የሚባሉት። ብዙ ሐሰት፣ ብዙ ውሸት በውስጣቸው የታጨቀባቸው መጽሐፍት ናቸው። እውነት የሚመስሉ ነገሮችም አሏቸው፣ ሐሰትም አለበት። ስለዚህ እኛ ምናምነው እዚህ መጽሐፍ ውስጥ ያለው 66ቱ ውስጥ ያለውን መጽሐፍ ነው ምናምነው። በ66 ውስጥ የተጠቀሱት ሁለት መላእክት አሉ። የወደቀውም ተጠቅሷል፣ ማለት ዲያብሎስ የምትጋርድ ኪሩብ ተብሎ ተጠቅሷል፣ ስሙ ተነግሯል ኪሩብ ተብሎ። ሳጥናኤልም የሚል ስም ተሰጥቶታል። ከመላእክት ከቅዱሳን መላእክት ግን ስማቸው የተጠቀሰ ሁለት ናቸው፣ እሱም ሚካኤልና ገብርኤል። ገብርኤልም ሚካኤልም በትንቢተ ዳንኤል ላይ ስማቸው ተነስቷል። ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል የሚለው ገብርኤል ራዩን ግለጽለት ሲል ሰማው እያለ